ሰላም እንዴናችሁ የአስኳላ አካዳሚ ቤተሰቦች እንግዲህ ዛሬ የምናዩት ከዚህ በፊት የነበረን ቪዲዮ ላይ ያቆምነው ቦታ ላይ ነው ዛሬ የምንቀጥለው ባለፈው በነበረን ቪዲዮ ላይ ያየነው ኦፕን ፕሮፖዚሽን ምንድነው ከዛም ተጨማሪ ደግሞ ኦፕን ፕሮፖዚሽንን ወደ ፕሮፖዚሽን ቀይረን ትሩዝ ቫልዩን እንዴት ነው ዲተርማይን የምናደርገው የሚሆን ነበር ትሩዝ ቫልዩን ዲተርማይን ስናደርግ በሁለት አይነት መልኩ ዲተርማይን እንደምናደርግ አይተናል የመጀመሪያው ቫሪያብል ኦፕን ፕሮፖዚሽን ማለት ሴንቴንስ ነው ያ ሴንቴንስ ውስጥ ላይ ምን አለው ማለት ነው ወይም ደግሞ ቫሪያብል የያዘ ነው which means አንድ የማይታወቅ ትሩዝ ቫልዩን ዲተርማይን ለማድረግ ያ ቫሪያብል ምን እንደሆነ መታወቅ ያለበት አንድ የማናውቀው ቫሪያብል x ሊሆን ይችላል y ሊሆን ይችላል የያዘ proposition open proposition የምንለው ለናል which means truth value አለው ግን truth value ለማወቅ ያ x ያልነው ወይም ደግሞ y ያልነው ቫሪያብሎቹ መታወቅ አለባቸው ማለት ነው which means ያ እስካልታወቁ ድረስ ምን እንደሆኑ ካላወቅናቸው yes it is true or not ልንል አንችልም ማለት ነው for example እዚህ ጋር እንዳየነው ማለት ነው x is the day before sunday x የምንለው ቀን ከእሁድ በፊት ያለቀን ነው ግን ከእሁድ በፊት 6 ቀናቶች አሉ ከነዛ መካከል አንዱ ቀን ነው ማንኛው እንደሆነ ግን አናውቅም ሶ ይሄ ነገር ምን ይዟል ወይም ደግሞ ይሄ ሴንቴንስ ምን ይዟል ቫሪያብል ይዟል ስለዚህ ይህ ቫሪያብል የያዘ ሴንቴንስን ትሩዝ ቫልዩ አለው ሴንቴንስ ነው ያ ሴንቴንስም ደግሞ ቫሪያብል x y z የምንለው አይነት ቫሪያብሎችን የማይታወቅ ከያዘ ኦፕን ፕሮፖዚሽን እንለዋለን ስለዚህ ኦፕን ፕሮፖዚሽንን ወደ ፕሮፖዚሽን ቀይረን ትሩዝ ቫልዩን ዲተርማይን የምናደርገው እንዴት ነው የሚለው ላይ ሁለት ቫልዩዎችን ወይ ደግሞ ሁለት ሜን ኮንሰርን እናደርግባቸው የሚገቡ ነገሮችን አይተናል ዛሬ የሁለተኛውን በስፋት ነው የምናየው ማለት ነው የመጀመሪያው እነዚህ ቫሪያብሎችን ትክክለኛ የሆነ የቫሪያብሉ ሪፕሬዘንት የተደረገበትን ቫልዩ በማስገባት x ውስጥ የመጀመሪያው ማግኘት እንችላለን በዛ መስራት እንችላለን which means x is the day before sunday ይላል ስለዚህ x is the day before sunday እዚህ ጋር ምን አስገብቷል ማለት ነው monday is the day before sunday it's true በፊት የነበረ ነው አሁን ኖርማል ቀናቶችን ስናይ ማለት ነው ስለዚህ monday እዚህ ጋር ምን አስገብቷል monday የሚል አስገብቷል አንድ በዚህ መስራት እንችላለን monday is the day before sunday yes ከእሁድ በፊት የነበረ ቀን ነው እንላለን ወይም ደግሞ እዚህ ጋር እንደምናየው why is the city in africa why በአፍሪካ ውስጥ የምትገኝ ከተማ ናት ግን በአፍሪካ ውስጥ ምን ያህል ከተሞች አሉ በጣም ብዙ ሺህ ከተሞች አሉ እዚህ ጋር ግን ምን አደረግነው ማለት ነው why የሆነች አንድ ከተማ ናት ብለን ወሰን is london is a city in africa let's see london የት እንደምትገኝ እናውቃለን ትሩ ነው ፎልስ ነው ማለት እንችላለን ለምን በዚህ ጋር የማናውቀው ቫሪያብል y እዚህ ጋር በመናውቃት ለንደን ተተካሽ ማለት ነው ስለዚህ ይሄ መጀመሪያው ዘዴያችን ነው ወይ ደግሞ ስቴፕ ነው የምንጠቀመው ይሄ ኦፕን ፕሮፖዚሽን ወደ ፕሮፖዚሽን ለመቀየር የምንጠቀማቸው ውስጥ ይሄኛው የመጀመሪያው ነው ቫሪያብሉን ቀጥታ በመተካት ማለት ነው የሁለተኛው ደግሞ using quantifiers yes quantifierዎችን በመጠቀም እነዚህን የማናውቃቸውን ቫሪያብሎች ቁጥር በመግለጽ ወደ መቀየር እንችላለን ኦፕን ፕሮፖዚሽኑ ወደ ፕሮፖዚሽን ቀለውጠን ትሩዝ ቫልዩን ዲተርማይን ማድረግ እንችላለን ማለት ነው እዚህ ጋር ሁለት ሜን ኮንሴፕቶች አሉ the phrase for every x እዚህ ጋር ሁለቱም ኳንቲፊኬሽን ይባላሉ ኳንቲፋየሮች ናቸው ዩኒቨርሳል ኳንቲፋየር and ኤክስቴንሻል ኳንቲፋየር ዩኒቨርሳል ኳንቲፋየር የምንለው for every x ዩኒቨርሳል ከስሙ መረዳት እንችላለን ዩኒቨርሳል ስንል ዓለም አቀፍ እንደማለት ነው አይደል ሁሉን የያዘ ሁሉን አካታች ሆነ yes inclusive ማለት ነው ሁሉን አካታች ነው በዛ በተሰጠን ዶሜን ውስጥ ያን ዶሜን ሬንጅ የሚሉትን ሁለት ቃላቶች አይተናል ትርጓሜያቸውን እዚህ ጋር የምንጠቀማቸው ኳንቲፋየርስ ዶሜን ነው ስለዚህ የሆነ ዶሜን ከተሰጠን ዶሜን ውስጥ የሆነ ቫልዩ x ውስጥ በማስገባት ያ ቫልዩ ልክ ይመጣና ይመጣም የሚለውን የምናየው ስለዚህ እዚህ ዩኒቨርሳል ኳንቲፋየር ስንል በዶሜን ውስጥ ያሉ እያንዳንዱ ቫልዩዎች x ውስጥ ያስገባል ያ ነገር ልክ ይመጣና አይመጣም የሚለውን የምናይበት ነው ማለት ነው which means ዩኒቨርሳል ኳንቲፋየር ሁሉ ጊዜም ቢሆን በፍሬዝ መልክ ስናስቀምጠው for every x ለሁሉም x we regard for every x
ወይም ደግሞ for all x for each x ለእያንዳንዱ x as having the same meaning ተመሳሳይ meaning ግን ያላቸው ማለት ነው ሲምቦላይዝ የሚደረገው ምንድነው n ስንገለብጣት ማለት ነው ወይም ደግሞ inverse of a yes each value ማለት ነው በዚህ እንገልጸዋለን ስለዚህ እዚህ ጋር ግን እንዲህ ካረግና for all x for every x ማለት ነው የሚለውን እንድታስታውሱ think of the symbol a as an inverted a yes inverted a ናት የተገለበጠች if p of x is an open proposition with universe u then እዚያ for all x ስናነበው for all x an element of u has the property p of x ወይም ደግሞ is quantified proposition real ሲነበብ every x an element of man u ዶሚናችን ማን ይሰጣል u ነው ዩኒቨርስ ስለዚህ እዚህ ጋር u ውስጥ የሚገኙትን እያንዳንዱ ቫልዩዎችን x ን ስናስገባ ይሄን ቫልዩን ማምጣት አለበት ማለት ነው truth value determine ማድረግ አለበት which means it will be true or false ሁለቱንም አይሆንም true ወይ false ሊሆን ይችላል ግን truth value determine ማድረግ እንችላለን ማለት ነው ስለዚህ ስናነበው for all x is every x or all x an element of u an element of the domain has the property p right property p ያሟላን ብለን መግለጽ እንችላለን ማለት ነው ይህ ዩኒቨርሳል ኳንቲፋየር ነው የሁለተኛው ኤክስቴንሻል ኳንቲፋየር ይህ ደግሞ there exists an x እዛው ከተሰጠን ዶሜን ውስጥ ከተሰጠን u ዩኒቨርስ u ውስጥ አንዲት ቫልዩ ይህን ቫልዩ ትሩ የምታረግ አለች ወይም ደግሞ ፎልስ የምታረግ አለች ብለን የምንወስደው ነው ዩኒቨርሳል ስንል ሁሉንም አካታች ሆኖ ነው ኤክስቴንሻል ስንል ግን ኤክስክሉሲቭ ነው አካታች አይደለም ከነዛ ውስጥ ከተሰጠን ዶሜን ውስጥ አንዷ ካለች በቂ ነው ሁሉም መሆን አይተበቅበትም ስለዚህ we regard ወይም ደግሞ ምን ለማምንቸው there exists an x for some x ጥቂቶች for at least one x በቃ አንድ x ብቻ ከተገኘ በቂ ነው having the same meaning ጋር symbolize e yes backward ይሄን backward ስናረጋትን የምናገኘው ፊደል ነው ማለት ነው የዩኒቨርሳል ኳንቲፋየር እዛ ጋር እንደተረዳነው inverted a ነው የኤክስቴንሻል ኳንቲፋየር ደግሞ backward capital backward ስናረጋው ነው ማለት ነው if p of x is an open proposition with universe u then እዚህ ጋር እንግዲህ የላኛው ምንድን ነበር ብለን ያነበብነው እዚህ ጋር እንደምታዩት every x an element of u has the property p every x ነበር ሁሉም xዎች እዚህ ጋር ደግሞ ስመጣ ምን ይላል there exists ወይ ደግሞ some x እንደማለት ነው there exists x an element of what u yes the domain with the property p አለው ማለት ነው እዚህ ላይ ዩኒቨርሳል ኳንቲፋየር እና ኤክስቴንሻል ኳንቲፋየርን እዚህ ያለን ማለት ነው ኤግዛምፕሎቹን ያለፈ ያረግን የምንሰራ ምክንያቱም ከጊዜ አንፃር ግን ኤክሰርሳይዙም እንደ ከዚህ በፊት እንደነበሩት ሁለት ኤክሰርሳይዞች በደንብ የምናይ ይሆናል ማለት ነው to show remark እዚህ ጋር አለ to show that every x is an element of u that satisfies p of x yes is false ከተባለ false ስለዚህ እዚህ ጋር ምንድነው ሁሉም xዎች p of x ን ሳቲስፋይ ያደርጋሉ false ከመጣ እዚህ የx ቫልዩዎች በሙሉ ይሄን p of x ን ምን አይሉት ማለት ነው ሳቲስፋይ ያደርጉት it is sufficient to find at least one ይበቅ ከx ቫልዩ ከp of x ላይ ከተሰጡ ወይም ደግሞ ከዛ ከተሰጠ ዩኒቨርሳል ሴት ውስጥ አንዲት ይቺን ቫልዩ p of x ን ሳቲስፋይ የማታረግልን ካገኘን በቂያችን ነው such that p of a is false such an element is an element of u is called a counter example ስለዚህ counter example ብለን እንጠቀማቸዋለን አሁን ይሄ counter example ያልነው ለምንድነው የተጠቀማቸው ቫልዩዎች አሉ for example x plus k 1 greater than 2 greater than or equals to 2 እንበለው greater than or equals to 2 ብለን የx ቫልዩ ወይም ደግሞ ዩኒቨርሳል ሴታችንን u equals to ወይም ደግሞ u
ከማን ይበልጥ yes u እዚህ ጋር መግለጽ እንችላለን ሶሪ u ኔጌቲቭ 1 ወይም ደግሞ ከ0 starting from 0 up to 10 ያለ ቫልዩ ነው ብንል ከ0 እስከ ስንት ያለ ነው እስከ 10 ያለ ቫልዩ ነው ስለዚህ 0ን መጠቀም አለብን 10ን መጠቀም አለብን እዚህ ቫልዩ ውስጥ ስናስገባ 0ን ስናስገባ ከ1 ከ2 ይበልጣል አይበልጥም ሁለት አንድን እናስገባ አንድ ሲደመር አንድ ሁለት እኩል ይሆናል ከሁለት ልክ ነው እዚህ ቫልዩ ውስጥ ያለችው 0 ምን ትባላለች ዲስካውንተር ኤግዛምፕል ምክንያቱም ሁሉንም ሳቲስፋይ ያደርግም ከዛ ውስጥ ሳቲስፋይ እንዳያደርግ ያደረገችው አንድ ቫልዩ ኦፍ x ናቲንግ ያቺ ቫልዩ x 0 ናቲንግ ስለዚህ 0 is an element of u our given domain is an example of yes what a counter example ወይም ደግሞ እዚህ ጋር false የሆኑ ኤግዛምፕል ይችላል ማለት ነው there exists x which satisfies p of x is false if you cannot find any element of u having the property p እዚህ ጋር ደግሞ for example እዚህ u እዚህ ጋር ያለችው u ለመግለጽ የተሰጠን ቫልዩ ይሄው a ቫልዩ ሆኖ ግን ከኔጌቲቭ 5 እስከ 0 ነው የተሰጠን ቫልዩ yes ከኔጌቲቭ 5 አፕ ቱ 0 ነው የተሰጠን ቫልዩ ስለዚህ እነዚህ ቫልዩዎች ውስጥ እያንዳንዱን እዚህ ጋር ቫልዩ አሉት እዚህ ጋር የተሰጡን ቁጥሮች ውስጥ በx ቦታ እየተካም እናስገባቸው greater than or equal to 2 ሊሆን የሚያመጣልን ቁጥር የለም ማለት ነው ምክንያቱም ሁሉም ያነሱ ቁጥሮች ናቸው በዚህ ጊዜ there exists x ያል ነው ምንም አይነት x የለም yes እዚህ ጋር አንድ x false አንጥታብናለች እዚህ ጋር ደግሞ ኤክስቴንሻል ኳንቲፋየሩን 0 false ሊያመጣልን የሚችለው እዛ የሰጠን ዶሚን ቫልዩ ውስጥ ወይም ደግሞ ዩኒቨርሳል ሴት u አችን ላይ ምንም አይነት የx ቫልዩ ሳናገኝ ሲቀር ነው ይሄን ቁጥር ሳቲስፋይ የሚያደርግ ምንም አይነት ሳይኖር ሲቀር ማለት ነው ከዚህ ጋር እንደወሰር ነው ማለት ነው ስለዚህ በእነዚህ አይነት ሁለት መንገዶች ኳንቲፋየሮችን ልንረዳቸው ይገባል ማለት ነው ሶ እዚህ ጋር ኤግዛምፕሎች አሉ ኤግዛምፕሉን እንግዲህ እንዳልኳችሁ አልፋ አንዳንድ ኤግዛምፕል ካየን በቂ ነው write the following statements using quantifier በመጠቀም እነዚህ ስቴትመንቶችን ጻፉ ይላል for each real number ለእያንዳንዱ real number x greater than 0 ለሆነ አሁን ይሄኛው ምናችን ነው ዩኒቨርሳል ሴታችን ነው real number ነው የተሰጠን ቁጥር ዩኒቨርሳል ሴቱ yes x greater than 0 x squared plus x minus x equals to 0 ለምሳሌ x 1 እንውሰድ 1 plus 1 እዚህ ጋር የተባለው ግን ማስታወስ ያለብን ትሩ ቫልዩን ዲተርማይን አድርጉ ሳይሆን በኳንቲፋየር ጻፉ ነው ስቴትመንቱን ስለዚህ እዚህ ያስንጽፈው for all x greater than 0 ይሄን ቁጥር እናስገባለን ማለት ነው እሺ there is a real number x greater than 0 ይሄን ቫልዩ አለ there is yes እዚህ ጋር for each number ለእያንዳንዱን ማስገባለን there is እየተወሰኑ ሳም አንድም ሊሆን ይችላል እዛው እናስገባ ይሄኛውን ቫልዩ እንጠቀማለን the square of any real number is non-negative yes real number እዚህ ጋር r እዚህ ጋር ያገኘነው r የት ነው እዚህ ጋር real number ተብሎ ይሰጠን ነው square x square greater than equals to 0 ስለዚህ for all x element of r ያለውን lx ተጠቅመን ይህን ቫልዩ ምን ያደርጋል ሳቲስፋይ ያደርጋል x square greater than equals to 0 ይመጣል yes እዚህ በዚህ አይነት መልኩ መስራት ይጠበቅብናል ማለት ነው እዚህ ጋር ደግሞ ሪሌሽንሺፖች አሉ relationships between the extensional and universal quantifier ስለዚህ ሁለቱም ኳንቲፋየሮች ምንድነው የሚያገናኛቸው ነገር if p of x is an element in x consider the following four statements for all x yes has the property of p of x there is x with the property of p of x for all x there is no property of p of x negation ተጠቀምና የለም ማለት ነው አይደል እንዴ there is x what an element of universal set with has no ምን የለውም ማለት ነው p of x property የለውም ማለት ነው we might translate this into words ስለዚህ በዚህ ጋር ስናገናኛቸው በወርድ everything has property p yes something አንዳንድ አላቸው something everything for all x quantifier extensional universal quantifier something ያልነው ደግሞ extensional quantifier ነው nothing has property p ስለዚህ ሁሉም xዎች property p የላቸውም ነው አይደል እንዴ
ሲ ላይ ያለው ማለት ከስ ኔጌሽን ስለሆነ ስለዚህ በምን መጠቀም እንጂ nothing ምንም so something b ላይ ደግሞ something does not have property b because እዚህ ጋር ያለው something has property b የሆኑ ቫልዩዎች property p አላቸው ነበር d ላይ something has ወይ ነው does not have property b የላቸውም ስለዚህ ግማሾቹ ሊኖራቸው ይችላል አይኖራቸው ይችላል የb እና d ብዙ ቼንጅ ነው ማለት ነው ግን የa ሁሉም ቫልዩዎች ፕሮፐርቲ ቢ አላቸው ነው yes c ደግሞ ምንም ፕሮፐርቲ p ያለው ቫልዩ የለም ማለት ነው nothing so now d is the denial of a and c is the denial of b yes everything has property p something አላ ነገሮች አሉት yes something has property p nothing has property b ይሆን አሉት የሉትም እንደዚህ አይነት እያልን እንጠቀማቸው ማለት ነው on the base of everyday meaning thus for example the extensional quantifier may be defined in terms of the universal quantifier okay እዚህ ጋር እንጠቀም now we proceed to discuss the negation of quantifiers yes negation ስንጨምር ምን አይነት value አለው let p of x be an open proposition then for all x has or for every x has property p of x is false much only if you can find an individual a in the universal u such that p of a is false p of a false የሚያመጣልን አንድ ቫልዩ ካለን በቂያችን ነው ማለት ነው if you succeed in getting such an individual then እዚህ ጋር ተጠቅመዋል አይደል something does not have property p is true እዛው ምን ማለት እንችላለን አንዳንድ የዚህን ፕሮፐርቲ ፒ የሌላቸው ቫልዩዎች አሉ ብለን መግለጽ እንችላለን እንግዲህ አሁን እዚህ ጋር እንመለስ d is the denial of a ነው ያልነው deny የማንቀበለው ነው ስለዚህ የa ቫልዩ ካለ d የለም d ቫልዩ ካለ a የለም ማለት ነው everything has property p ሁሉም ቫልዩዎች ፕሮፐርቲ v አላቸው ፕሮፐርቲ p አላቸው ብለን ነበር a ላይ ግን አንዲት ቫልዩ ያን ቁጥር ስህተት የምታመጣል አንዲት ወይን ደግሞ ካውንተር ኤግዛምፕል ይወሰርናት ካውንተር ኤግዛምፕል ካለች ያን በጽሁፍ ስንገልጸው ማንኛው ይሆናል ማለት ነው something does not have property p ስለዚህ አንድ ቫልዩ ብቻ ነው የሚያስፈልገን ማለት ነው something has property p ብሎ ለመግለጽ ማለት ነው ኦኬ ለምሳሌ u equals to 1 2 3 4 እንበል እዚህ ዩኒቨርሳል ሴታችን ነው ከዛ በተጨማሪ ደግሞ 2x minus 4 2x minus 1 yes 2x minus 1 greater than 0 ወይም less than 0 ይሁን ቫልዩአችን ስለዚህ እያንዳንዱን x እናስገባ 2x ይሆናል ይሄ ምንም ቫልዩ የለውም ሁሉም ቫልዩዎች or ወይንም ይሄን ቫልዩ በመንቀይረው ማለት ነው greater than 2x minus 1 greater than 0 ስለዚህ እዚህ ጋር ያሉትን ቫልዩዎች እያንዳንዱ እናስገባ ይሄን ቫልዩ የሚያደርጉልና true ያደርጉታል everything has property p የምንለው ይሄን ነው እዚህ ጋር የተቀመጡ እያንዳንዱ ቫልዩዎች ምን ያደርጉታል ይሄን satisfy ያደርጉታል because አንድን ብናስገባ ሁለት ይሆናል ሁለት ሲቀነስ አንድ ነው greater than 0 ነው ሌሎቹን ብናስገባ ተመሳሳይ መልኩ ማለት ነው ግን እዚህ ጋር yes 0ን ብናስገባ 0 ስናስገባ ስንት ሆነ 2 0 2 times 0 0 minus 1 greater than 0 ስህተት ነው 1 ልክ ነው 2 3 4 ስናስገባ ይሄን ቫልዩ ሳቲስፋይ ያደርጉታል 0ን ስናስገባ ግን ሳቲስፋይ ያደርገው ስለዚህ እቺ 0 ያለችበት ምክንያቱ በ0 ምክንያት ብቻ ምን እንላለን ማለት ነው እዚህ ጋር something does not have property p yes እቺ 0 property p ምን የላትም ማለት ነው ሌሎቹ ግን አላቸው ስለዚህ ዲና ያልናቸው እነዚህ ነው ማለት ነው በዚህ አገላለጽ የምንገልጸው አንድ ካገኘ በቂያችን ነው ስለዚህ እዚህ ጋር ስንገልጽ therefore እዚህ ጋር hence all of x has property p will be false if መች ነው ይሄ false የሚሆነው እዚህ ጋር ያለው there something does not have property p true ሲሆን ማለት ነው ይሄ true ከሆነ ይሄኛው everything has property p false ይሆናል everything has property p
ትሩ ከሆነ ደግሞ something does not have property p አይኖርም ፎልስ ነው ማለት ነው ስለዚህ እነዚህኞቹን ዲናይ ናቸው ወይም ደግሞ it is converse ናቸው ኢንቨርስ ናቸው ብለን መውሰድ እንችላለን ማለት ነው ስለዚህ እዚህ ጋር ኖት ካስቀመጥ በዚህ አይነት መልኩ ነው የሚቀመጠው ማለት ነው yes እዚህ ጋር ኤግዛምፕሎች አሉ negation of there is negation there is x less than x square less than x square እንትራችን ምንድነው እዚያ የሰጠን ቫልዩ አለ ማለት ነው ሪል ነምበሩ አለ እዚያ እያንዳንዱን ቫልዩ ውስጥ እናስገባ ይሄን ትሩ ያመጣው ነው እዚያ አሁን የመጀመሪያ ቫልዩ አስገብተናል ስለዚህ የዚህ ኔጌሽኑ ወይም ደግሞ ኢንቨርሱ for all x does not have property p ነው እዚያ እንደምናየው ማለት ነው ስለዚህ all x አለ እዚያ ለዛን የነበረው ምን ያደርጋዋል ማለት ነው ኖቱ greater than or equal to x square ስንጽፎ ማለት ነው ይሄኛውንም negation of the x extension quantifier universal quantifier for x plus 1 equals 0 ነበር there is x negation for x plus 1 equals 0 ነበር አሁን እዚህ ጋር negation ስላለች ኖቷ ስላለች equal to 0 የሚለው ምን ያደርገው ማለት ነው እኩል አይሆንም ኖትን ስለሆነ ማለት ነው okay given propositions containing quantifiers we can form a compound proposition by joining them with the connector in the same way we form a compound proposition so compound proposition ነው አንድና ከሁለትና ከሁለት በላይ የሆኑ ፕሮፖዚሽኖች አንድ ላይ ሲመጡ የሆል ስማቸውን የምንጠራበት ነው without እዚህ compound without quantifier ያው ፎርም ማድረግ የምንችልባቸው አጋጣሚዎች አሉ ማለት ነው for example if you have everything has property p of x and something has property q of x you can form በዚህ አይነት መልኩ መግለጽ እንችላለን ማለት ነው ኦኬ ይሄ ትሩ ይመጣ ከሆነ ሳቲስፋይ የሚያደርግ ከሆነ ትሩ ይሄ ሳቲስፋይ የማያደርገው ነገር ካለ ፎልስ እዚህ በሁለቱም መስራት እንችላለን ማለት ነው በኢምፕሊኬሽኑ because ይሄኛውን p of x ኦፕን ፕሮፖዚሽኑን እነዚህን ኳንቲፋየሮችን በመጠቀም ዲተርማይን ስለምናደርግ ትሩዝ ቫልዩን በሁለቱም በኩል ዲተርማይን ያደርግናቸውን በኢምፕሊኬሽን ውስጥ በማስገባት ወይም ደግሞ ሌሎች ሎጂካል ኮኔክቲቮች ውስጥ በማስገባት ትሩዝ ቫልዩአችንን ዲተርማይን ማድረግ እንችላለን ማለት ነው አዚ ኮምፓውንድ ፕሮፖዚሽን ማለት ነው በዚህ አይነት መልኩ ሌሎችንም መስራት ይተበቅብናል ማለት ነው እዚህ ጋር አገላለጾች አሉ consider the following statements involving quantifiers illustrate of this along with translation appear below all rationals are real all rationals are real yes እዚህ ጋር አለ rational እዚህ ጋር real አለ all ሁሉም yes እዚህ ጋር ደግሞ no rationals are real because እዚህ ጋር የተጠቀመው ምን negation ስለተጠቀምን ማለት ነው some rationals are real there is no yes እዚህ ጋር extension quantifier ስለተጠቀምን ማለት ነው በየተያዘው በምንድነው በend የተያዘው there ትንሽ ነው አሁን ሁሉም ነው ሁሉም እያልን አይደለም በዛ ምክንያት ነው አሁን እዚህ ጋር implies ነው የተጠቀምነው እዚህ ጋር end ነው የተጠቀምነው yes there is ከሁለት አንዱ አለ ነው የሆኑ ሳም ናቸው ሙሉ አይደለም አንድም ሊሆን ይችላል በኤክስቴንሽን ኳንቲፋየር ጊዜ አንድም ሊሆን ይችላል የምንጠቀመው ቫልዩ ማለት ነው ወይም ደግሞ ያን ትሩ ለማድረግ የምንጠቀመው አንድ ሊሆን ይችላል ስለዚህ በኤንድ ነው የምናያይዘው ሳም ራሽናልስ አር ኖት ሪል አንዳንድ ራሽናል ሪሎች አይደሉም እዚህ ጋር ኔጌሽን እናስገባለን ማለት ነው ስለዚህ ኦልን ስንገልጽ የምንገልጸው በኢምፕሊኬሽን ነው ኳንቲፋየሩን ደግሞ ሳም ጥቂቶች ናቸው ካልን በኤንድ ይሆናል ማለት ነው እዚህ ጋር አሁን ትሩዝ ቫልዩ የተቀመጣለ ሴት ኦፍ ኢንቲጀር ነው ዩኒቨርሳል ሴታችን ወይም ደግሞ ዶሚናችን x is a prime number yes ለአንድና ለራሱ ብቻ የሚካፈል ቁጥር ነው p of x q of x x is an even number ተጋማሽ ነው ለሁለት ይካፈላል r of x x is an odd number x ምንድነው ለሁለት የማይታካፈል ኢ ተጋማሽ ቁጥር ነው አሉን እሺ እነዚህ ሁሉ ኤክሶች ግን ከየማን ናቸው ማለት ነው እዚህ ጋር ዩኒቨርሳል ሴት ውስጥ የኢንቲጀር በኢንቲጀር ሴት ውስጥ ያሉ ቫልዩዎች ናቸው ማለት ነው ኦኬ there exist yes ከማን ጋር እዚህ ጋር ይመሳሰላል አሁን የምንጠቀማቸው አሉ እዚህ ጋር ሞር እዚህ ጋር የተጠቀምናቸው ቫልዩዎች there exist x and x አለ ምን የሚሆን p of x what are q of x እዚህ ጋር p of x x is a prime number ነው yes ለአንድ ለራሱ ብቻ የሚካፈል ነው q of x አለ q of x is an even number ነው okay yes
ስለዚህ እዚህ ጋር ማስተዋል ያለብን ነገር እነዚህ አሁን የምንጠቀማት ቫልዩ አንዲት ናት አንድ ልትሆን ትችላል ብዙ ሊሆን ይችላል አንድ ሊሆን ይችላል አንዲት ብትሆን ግን ምን አላት ሁለቱ እሷ ፕሮፐርቲ ነምበሯ ፕራይም ናቲንግ በዛው ኢቭን ናቲንግ ለራሷና ለአንድ ቁጥር ለአንድ ነው የምትካፈለው ግን ለሁለቱም ደግሞ ተካፋይ ናት ያቺ ቁጥር ማናት ሁለት ምንድን ናት ፕራይም ነምበር ናት ለሁለትና ለአንድ ብቻ ስለሆነ የምትካፈለው ኢትስ ትሩ ይሆናል ማለት ነው all x ሁሉም xዎች p of x which means a prime number is an even number ነው false ነው ለምሳሌ 7 ነው ወስድ 7 ምንድነው ፕራይም ነምበር ነው ግን ለሁለት አይከፈልም ማለት ነው በዚህ አይነት መልኩ መጠቀም እንችላለን ማለት ነው እነዚህ ነው ታች ጋር የተቀመጡት አሉ quantifiers occurring in combination ስለዚህ በኮምቢኔሽን ሲቀመጡ quantifiers so far we have only considered cases in which universal and extensional quantifiers appear simply however if we consider cases in which universal and extensional quantifiers occur in combination we are led to essentially new logical structure so አዲስ logical structure ነው የምንጠቀመው ማለት ነው for example ቫሪያብሎቻችን የማናቃቸው ቫሪያብሎች ሁለት ቢሆኑ yes ቫሪያብላችን ከአንድ በላይ ቢሆኑ for example x and y ቢሆኑ ቫሪያብሎቻችን እነዚህ ቫሪያብሎችን እንዴት አድርገን ነው የምንገልጸው በአንድ ላይ yes ካትም የሰጠን ዶሚን የሚሰጠን ዶሚን አንድ ዶሚን ነው በእነዛ ዶሚን ውስጥ የሆኑ ቫልዩዎች አሉ xን ስንጠቀም yን ስንጠቀም የተለያየ ቫልዩ ሊያመጣልን ይችላል ከአንድ በላይ የሆኑ ቫሪያብሎች ይኖሩ ማለት ነው ስለዚህ ግዴታ ምን ማለት አደረግን xን እና yንም ለመግለጽ ሁለቱንም በኮምቢኔሽን መጠቀም አለብን ማለት ነው yes quantifiersን in combination መጠቀም የሚኖርብን ሁኔታ በዚህ አይነት መልኩ ሊፈጠር ይችላል ማለት ነው ለምሳሌ እዚህ ጋር for all x and for all y ሁሉንም የx ቫልዩዎችን እንዲሁም ሁሉንም y ቫልዩዎች ስንጠቀም ምን has the property p of x p of xy p of xy property አላቸው ማለት ነው ስለዚህ እዚህ ጋር ሁሉንም x መጠቀም አለብን ሁሉንም x ስንጠቀም ሁሉንም y ስንጠቀም ምን ማለት አለበት ይሄን p of xን ሳቲስፋይ ማድረግ አለበት ማለት ነው እዚህ ጋር ደግሞ there is an x and there is what ስናነበው a y for which p of x has property p of x property ያላቸው አንዳንድ ቢሆን ከxን ከy እናገኝ እንችላለን እዚህኛው ዳጋ ደግሞ ሁሉንም x ተጠቅመን ግን አንድ y ብቻ ስንጠቀም ተጠቅመን ደግሞ ያን ፕሮፐርቲ ያን p of x ሲስተም p of xy ፕሮፐርቲ ሊኖር ይችላል ማለት ነው የxን አንድ x ብቻ ተጠቅመን ሙሉ የy ቫልዩን ስናስገባ ሳቲስፋይ የሚያደርግልን ከሆነ there exists what an x which stands to every y in relation p of xy ብለን መግለጽ እንችላለን ማለት ነው እነዚህን የምንጠቀማቸው መቼ ነው በኮምቢኔሽን ኮምባይን አድርገን የምንጠቀመው ኳንቲፋየርን የሚሰጡን ወይም ደግሞ unknown ቫሪያብሎቻችን የማናውቃቸው ቫሪያብሎች ከአንድ በላይ ሲሆኑ ማለት ነው ያ which means ሁለትና ከዛ በላይ ከሆኑ የምንጠቀማቸው በዛው ልክ ኮምቢኔሽናቸውን እየጨመረ ይሄዳል ማለት ነው እዚህ ጋር ይመስላሉ አሁንም ብዙ ኤግዛምፕሎች አሉ ግን አንዱን ኤግዛምፕል ብቻ አይተን እንጨርስ ማለት ነው ኤግዛምፕል 1.17 let u ዩኒቨርሳሊታችን ነው the set of integer ነው ኔጌቲቭ 0 እና 1 አጠቃሎ ያዘ ነው p of xy x plus y equals 5 ነው ኦኬ እዚህ ጋር there exists x and there exists y that satisfies p of xy አንዲት x አለች አንዲት y አለች ምን የሚያደርግ ይሄን p of xy satisfy የሚያደርግ ለምሳሌ ሁለት እንውሰድ yes ሁለት ወሰርን ሁለት yes ሲደመር ስንት 3 ስንት ይመጣል 5 ይመጣል በቃ ለምን there exist ነው አንድ ነው የተባለው አንድ x አለ አንዱ ያለ ምን የሚያደርግ ይሄን ቫልዩ 5 የሚያመጣልን x እና y ቫልዩ ስናስገባ 5 የሚያመጣልን አዎ x እንቱን የምንጠቀም y 3 ብንጠቀም ያመጣልናል ከዛ በተጨማሪ እዚህ ጋር የተሰጠው ኤግዛምፕል አለ means that there is an integer x and there is an integer y an integer x there is an integer y which that x plus y equals 5 የሚያመጣልናል for example x ን 4 ብንጠቀም y ን 1 ብንጠቀም 4 plus 1 equals to 5 there is ስለዚህ always ምንድነው ማለት ነው እዚህ ቫልዩ ውስጥ true ነው ካቱም ሁሉም ስለሚያመጡልን ማለት ነው ኦኬ ይሄኛው ነው there exist yes 1x አለ አንድ x አለች ምን ሁሉንም yዎችን እንጠቀም ኢንቲጀሮች for example ይህ ማለት ለምሳሌ 1x አለ ሁለት ተጠቀመ ቅድም ይተጠቀም ነው እሺ ሲደመር ስንት
ሁሉንም y አሁን y ምንድነው ኢንቲጀር ናቸው ብለናል ስለዚህ ኢንቲጀሮቹ 7 እንጠቀም ወይም 5 እንጠቀም ስንት ይሆናል 2 + 5 7 ይመጣል ማለት ነው እዚህ ጋር የተሰጠን ቫልዩ ግን ስንት ነው 5 ነው which means ይሄ ቫልዩ ትክክል አያመጣውም ማለት ነው ስለዚህ false ነው የለም this false ሁሉም x የኛውም ሲም ተመሳሳይ ነው ዲም በዛው ልክ ተመሳሳይ ነው ማለት ነው እዚህ ጋር ያሉት 1.18 ያው ቀለል ያሉ እንትኖች ስለሆኑ እናንተ ያዋቸው እዚህ ጋር የቀረን ኤግዛምፕል ብቻ ነው ኤግዛምፕሉን ደግሞ በቀጣይ እንደሌሎቹ ኤግዛምፕሎች አድርጌ በአሪፍ ሁኔታ በፓወርፖይንት ሰራለሁ ሰርች እልክላችኋለሁ ማለት ነው በቀጣዩ ቪዲዮዎች እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር ከተመቻችሁ ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ እንዲሁም ሌሎች ጓደኞቻችሁ ይጠቅማል ካላችሁ ለጓደኞቻችሁም ሼር ብታርጓቸው መልካም ነው ብያስባለሁኝ ምክንያቱም በበዛ ቁጥር መስራት እኛ የምንሰራውን በዛው ልክ እየበዛ ይመጣል ማለት ነው ተደራሽነታችንም እንዲበዛ እኛም ኢንስፓየርም ስለሚያደርገን ማለት ነው ስለዚህ የዛሬው ፕሮግራማችን ይሄን ይመስል ነበር ስለተከታተላችሁኝ አመሰግናለሁ thank you